الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد يه كرمضان الناك سوم قيت يزود إياك وچن يمن من لسبت برغرامات چن زاريب الله فقد كمن نايت شوت إياك وچ يمجمر يو يرمضان انقضى مجمر يما وتاتن ويالبن ويس يشوال سوم مسوم يملت إياكين بلا جون يتشالو رمضان اندال لك فتنو شوال سدسكن سومو كذا ቀዷን አውጣት። በተለያዩ ምክንያቶች ቀድሞ ቀዷን አውጥቶ ሸዋልን መጾም ያልቻለ ሰው ሸዋልን አስቀድሞ ጾሞ ከዛ በሌላ ጊዜ ቀዷ ቢያወጣ ምንም ችግር የለውም። እናታችን አይሻ ረዲየላሁ ዐንሃ የረመዳንን ቀዷ እስከ ሻዕባን ሳያወጡ ይቆዩ እንደነበረ ተጠቅሷል። በርካታ ዑለሞች ረመዳንን ጾሞ ከዛም ከሸዋል 6 ቀን የጾመ የሚለው የነብዩ አገላለጽ ቀዷ ያለበት ሰው ቀዷን ሳያወጣ ሸዋልን ቢጾም አመት ሙሉ እንደጾመ አይቆጠርለትም የሚል አቋምም ጭምር ስላላቸው ረመዳን እንዳለቀ ፈጥኖ ቀዷ አውጥቶ ከዛ የሸዋል ወር ሳያልቅ 6ቱን ቀን መጾሙ የተሻለ ነው። ማድረግ ያልቻለ ሰው ሸዋልን በሸዋል ወር ጾሞ ረመዳንን ከዛ በኋላ በተቀሩ ወራቶች ቀዷ ቢያወጣ ኢንሻአላህ ተዓላ ይቻላል። ሁለተኛው ጥያቄ አንድ ሴት ረመዳንን ሙሉውን ጾማ በሸዋል ጾም ላይ ዑድር ብትሆን ዑድሯን ከጨረሰች በኋላ ሸዋልን መጾም ትችላለችን? ዑድሩ ያለቀው ወይም የወራባ ደሙ የቆመው የሸዋል ወር ሳያልቅ ከሆነ ነዓም ሸዋልን መጾም ትችላለች። ሸዋል ካለቀ በኋላ ከሆነ ዑድሩ የወራባ ደሙ የቆመው የሸዋል ጾም በሸዋል ወር እንጂ የሸዋል ወር ካለቀ በኋላ አይጾም። ሶስተኛው ጥያቄ ሊፕስቲክና ኩል መቀባት ጾምን ያፈርሳልን? ሊፕስቲክና ኩል ተቀብቶ ውዱ ማድረግስ ይቻላል ወይ የሚል ጥያቄ። ኩልና ሊፕስቲክ መጠቀም ጾምን አያበላሽ? በተቻለ ያክል ከንፈር ላይ ሊፕስቲክ በሚደረግበት ጊዜ ወደ ውስጥ እንዳይገባ ጥንቃቄ ማድረግ፣ ቢገባ እንኳ እስካልተዋጠ ድረስ መግባቱ ብቻ ጾምን አያፈርስም። ኩልና ሊፕስቲክን ተቀብቶ ውዱ ማድረጉን በተመለከተ ማንኛውም ውሃው ወደ ቆዳችን ውስጥ እንዳይገባ የሚያደርግና በውሃ ማይወገድ ነገር ከሆነ እሱን ተጠቅሞ ውዱ ማድረግ አይቻል። ውሃ ሲነካው የሚሄድና ውሃ ወደ ውስጥ ወደ ቆዳችን እንዳይገባ የማያደርግ ነገር ከሆነ እሱን ተጠቅመን ውዱ ብናደርግ ምንም ችግር የለው። አራተኛው ጥያቄ ከፊሌ ለሶስት ዓመታት ያክል እኔን ሳይነግረኝ ዘካተል ፍጥር አውጥቶልኛል የሶስቱን ዓመት መክፈል እችላለሁ የሚል ጥያቄ ነው። እሱ እንደሚያወጣ መጀመሪያ አሳውቆ አሊያ ደግሞ በተለምዶ ለሰራተኞቻቸው የሚያወጡ መሆኑን መሰረት በማድረግ ከፊሉ እንደሚያወጣ በማወቅ እሱ ያውጣልኝ ተብሎ ዝም ተብሎ ከሆነ ያወጣው ምንም ችግር የለውም ይቻላል። እሱ ከፊሉም ያውጣ ያውጣ ሳያውቁ እንደዚሁ በግዴለሽነት ተትቶ ከሆነ እሱ ያወጣው ነዓም ያለፉትን የሶስት ዓመቶችን ዘካተል ፍጥር መክፈልና ማውጣት ግዴታ ይሆናል። ዘካተል ፍጥር ያንዳንዱ ጾመኛ ራሱ ሊያወጣው የሚገባ የሰደቃ አይነት ነው። የቤተሰብ ኃላፊ የሆነ አባት እሱን ተክቶ ቤተሰብን የሚመራ ሰው በእሱ ስር ለሚተዳደሩ ሰዎች ዝም ብሎ ቢያወጣ ችግር የለም። ከዚህ ውጪ ያሉ የእሱን ወጪ መሸፈን ዋጅብ የማይሆንበት ሰው የአንድን ግለሰብ ሰደቀተል ፍጥርን በሚያወጣበት ጊዜ ተወክሎ ሊሆን አውጣልኝ ብሎት ሊሆን ይገባል። ሆኖም እሱ እንደሚያወጣ አውቆ እሱ ያወጣልኛል በተለምዶም እሱ ለሰራተኞቹ ያወጣል ተብሎ ከሆነ የተተወው ምንም ችግር የለው። አምስተኛው ጥያቄ ዘካ የሚወጣለት ብር ነበረኝ የ85 ግራም ወርቅ ዋጋ የሚነግረኝ አላገኘሁም። ስለዚህ እኔ ሀገር ለመግባት ስላሰብኩ ስገባ ዘካውን እዛው ማውጣት እችላለሁ የሚል ጥያቄ ነው። ዘካ አመት እንደሞላው ፈጥኖ ማውጣት ተገቢ ነው። በተለያዩ ምክንያቶች ለአንድ ወር ለሁለት ወር ቢቆይ ችግር አይኖርም። እዚህ ላይ የተነገረው ምክንያትም ይሁን ሌላ ምክንያት ኖሮ ሀገር ሲገቡ ቢያወጡ በጣም ረጅም ጊዜ ካልቆየ ችግር አይኖርም። የ85 ግራም ወርቅ ዋጋ ማወቅ አለማወቁን በተመለከተ በወርቅ ዋጋ ሳይሆን የሚሰላው በላጩ በብር ዋጋ ነው የሚሰላው ብለናል። 595 ግራም ብር መግዛት የሚችል ገንዘብ ያለው ሰው ዘካ ማውጣት ይጠበቅበታል። ባለንበት ጊዜ እንዲህ አይነት መረጃዎችን ማግኘት መንገዱ እጅግ በጣም ቀላል ነው። ግድ ገበያ ሄዶ መጠየቅ ብቻ ማለት አይደለም። በየጊዜው ኔት ላይ የወርቅና የብር ዋጋ ይለቀቃልና እዛ ላይ ፈልጎ ማግኘት ይቻላል። እንደዚሁ ከተለያዩ ሰዎችም መረጃ ማግኘት ይቻላል።
በምንም መልኩ ማግኘት ያልቻለ ሰው ዘካውን ማውጣት የሚችልበትን ገንዘብ እስኪያገኝ ድረስ፣ ሁኔታ እስኪመቻችለት ድረስ ለተወሰነ ጊዜ ቢያዘገይ ችግር የለው። አምስተኛው ጥያቄ የስድስት ዓመት ዘካተል ፍጥር አለብኝ፣ ለቤተሰቦቼ ብሰጥ ይቻላልን? ዘካተል ፍጥር የእነሱን ወጪ መሸፈን ግዴታ ለሚሆንብን ለቤተሰቦቻችን፣ ለአባት፣ ለእናት፣ ለልጆች አይሰጥም። የእነሱን ወጪ መሸፈን ግዴታ ለማይሆንብን ሰዎች ዘካተል ፍጥር ምንሰጥ ችግር የለው። በጥቅሉ የእሱን ወጪ መሸፈን ዋጅብ የሚሆንብንና ሲሞት የሚወርሰን ለሆነ ሰው ከዘካ ሳይሆን ችግሩን የምንቀርፍለት ካለን ከጥሬ ገንዘባችን ልንሰጠው ይገባናል። ካለን ገንዘብ መስጠት የማንችልበት ሁኔታ ካለ እነሱም በጣም ከተቸገሩና አማራጭ ካጡ መስጠት እንደሚቻል አንዳንድ ዕለሞች ገልጸዋል። ሰባተኛው ጥያቄ ከፊሎቼ እኔን ሳይነግሩኝ ዘካተል ፍጥር ያወጡልኛል፣ እስከ ዛሬ እነሱ ያወጡልኝን ምን ማድረግ አለብኝ የሚል ነው። ይህ ከላይ ቁጥር 4 ላይ ተመሳሳይ በሆነ ጥያቄ ተመልሷል። ስምንተኛው ጥያቄ እኔ ባለማወቅ የዘካተል ፍጥርን አውጥቼ አላውቅም፣ አሁን ነው ግዴታ መሆኑን ያወቅኩት። ያለፉትን ዓመታት ምን ማድረግ ይጠበቅብኛል ወይም ምን ማድረግ ነው ያለብኝ የሚል ነው። አንድ በሸሪያ ግዴታ የሆነ ነገር እኛ አለማወቃችን ግዴታነቱን አያስቀረው። ቢበዛ ባለማወቅ ይሄን ግዴታ በመተዋችን ነው ማንቀጣው። በመሆኑም በመቀጠል ግዴታ የሚሆነው በመቀጠል የሚጠበቅብን ያለፉትን ዓመታት ቆጥሮ ዘካተል ፍጥሩን ማውጣት። ባለማወቃችን እስከዛሬ ለምን አላወጣህም ተብሎ መወቀሱና መቀጣቱ ይቀራል። ግዴታ የሆኑ ነገሮችን እንዴት አላወቅክም፣ ማወቅ፣ መማር፣ መጠየቅ ይጠበቅብህ ነበር ተብሎ መጠየቁ ሊኖር ይችላል። ምክንያቱም ዲናችንን ሙሉ የሚያደርጉ ከጾማችን ከሶላታችን ጋር የተያያዙ ዋጅብ የሆኑ የትምህርት አይነቶችን መቅሰምና መማር የእያንዳንዱ ሙስሊም ግዴታ ነው። ዘጠነኛው ጥያቄ ባለቤቴ ሪያድ ነው ያለው፣ እኔ ደግሞ ጀዳ ነው ያለሁት። እናም እኔ ጋር አርፎ አብረን ዑምራ ለማድረግ አስበን ነበርና ባለቤቴ ኢሕራም የሚያደርገው ከየት ነው ይላል። ማንኛውም ሰው እሱ ረግጦት ከሚያልፈው ሚቃት ነው ኢሕራም የሚያደርገው። ሪያድ የሚኖር ሰው ከሪያድ ተነስቶ የወጣው ዑምራ ለማድረግ ከሆነ ንያው የሪያድ ሰዎች ኢሕራም ከሚያደርጉበት ቦታ ሐርሞ ይሄዳል። ጀዳ ገብቶ ማረፍ ከፈለገ ኢሕራሙን ሳይፈታ ኢሕራም ላይ ያለ ሰው የሚከለከላቸው ነገሮችን እንደተከለከለ ጀዳ ላይ አርፎ ባለቤቱን ቤተሰቦቹን ይዞ ወደ መካ ማምራት ይችላል እንጂ ከሪያድ ሲነሳ ወይም ካለበት ቦታ ሲነሳ ዑምራን ነይቶ ከመነሳቱ ጋር የሪያድ ሰዎችን የሚቃት ቦታ ረግጦ ማለፍና ጀዳ አርፎ ከጀዳ ሰዎች መነየት አይችልም። አስረኛው ጥያቄ ሐይድ ከጨረስኩ በኋላ እስከ 10 ቀን ድረስ ያለማቋረጥ ፈሳሽ ይፈሰኛል። ሶላት እየሰገድኩ ስለሚፈስ ሶላቴን አቋርጬ ድጋሚ ውዱእ አድርጌ መስገድ ነው ያለብኝ ወይስ ሶላቴን መቀጠል? ይላል። የወር አበባ ደሙ መቆሙን ሙሉ በሙሉ እርግጠኛ ከሆንሽ የመጥራት ምልክት ከታየ በኋላ የሚወጣ ፈሳሽ አይጎዳም። ውዱእን በተመለከተ ይህ ፈሳሽ የተፈጥሮ ከሴት ልጅ ማህፀን የሚወጣ ፈሳሽ መሆኑ ከታወቀ ምንም ችግር የለው። ፈሳሹ ተፈጥሯዊ ፈሳሽ አለመሆኑ ከተረጋገጠ የሶላት ወቅት ሲገባ እስትንጃና ውዱ አድርጎ ሶላት መስገድ ነው። የሰገዱ ሳለ የሚከሰተው ነገር ከአቅም በላይ ከመሆኑ አንፃር ምንም ማድረግ አይቻልም። አላህ ተባረከ ወተዓላ የቻላችሁትን ያክል አላህን ፍሩ ነው ያለው። ለዚህ ተብሎ ሶላትም አይተውም። እንደዚሁ ደግሞ ሶላት ውስጥ ሆኖ በፈሰሰ ቁጥርም ሶላት አቋርጦ መሄድ ግዴታ አይሆንም። በተቻለ ያክል መቆጣጠሪያ ተደርጎ ሶላት ይሰገዳል። 11ኛው ጥያቄ ሶላት በምሰግድበት ጊዜ ጸጉሬን ለመሸፈን ስል ግንባሬን እሸፍናለሁ፣ ይህ እንዴት ይታያል? ሶላት ሲሰገድ ግንባር ግልጥ ሆኖ መሬትን መንካት መቻል አለበት። ሴት ልጅ ጸጉሯን ለመሸፈን የምታደርገው ጥረት ግንባሯን ሙሉ በሙሉ የሚሸፍን መሆን የለበትም። ስለዚህ የፀጉርን መገለጥ በማያስከትል መልኩ ትንሽ ወደ ላይ ከፍ ማድረግ ይጠበቅብሻል። ይህን የምንለው ባዕድ ወንድ ከሌለ ነው። የምሰግድበት ቦታ ላይ የሚተላለፍ ባዕድ ወንድ ካለ የሴት ልጅ ፊቷ አውራ ከመሆኑ አንፃር፣ መሰተሩ ግዴታ የሚሆን ከመሆኑ አንፃር ፊቷን ሙሉ በሙሉ መሸፈን ይወጅብባታል። ቦታው ላይ አጅነቢ ከሌለ ግን ግንባር መገለጥ አለበት። 12ኛው ጥያቄ ከ130 እስከ 200 ርቀት የሚያስኬድ መንገድ የሄደ ሰው ሶላት ማሳጠር ወይም ቀስር ይችላልን? ሱና ሶላቶችንስ መስገድ ነው ወይስ
መተው የሚሻለው የምን? አንድ ሰው ሙሳፍር ይባል ዘንድ በኪሎ ሜትር በርቀት ነው የሚለካው ወይስ በተለምዶ እገሌ ተሳፍሯል ልሳፈር ነው የሚልን ያክል የሚያስብልን ያክል ርቀት ከሄደ በዑለሞች መሃል ኺላፍ ያለበት ጉዳይ ነው። በርካታ ዑለሞች ዝግጅት ካስፈለገው እገሌ የት ነው ሲባል መንገድ ሄዷል ተሳፍሯል የሚያስብልን ርቀት ከሄደ ሙሳፍር ነውና ሶላት ማሳደር ይችላል የሚሉ በርካታ ዑለሞች አሉ። ይህንንም የሚያጠናክሩ ብዙ ደሊሎች አሉ። በኪሎ ሜትር እንኳን የገደቡ ዑለሞች ከ80-85 ኪሎ ሜትር በላይ የተጓዘ ሰው ሙሳፍር ይባላልና ባለ አራት ረካ ሶላቶችን ወደ ሁለት ማውረድ ይችላል። እንደዚሁ ደግሞ ዙህርን ከዐስር መግሪብን ከዒሻ ጀምዓ አድርጎ መስገድ ይችላል። መንገደኛ ሆኖ ሙሳፍር ሆኖ ሱና ሶላቶችን በተመለከተ ራቲባ የሚባሉ ባዕድያና ቀብልያ ሱናዎች ሰፈር ላይ አይሰገዱም። ሱናው እንዲህ ነው። አብዱላህ ኢብኑ ዑመር ፈርዱ ሶላት ከሰገዱ በኋላ አንዱ ሲሰግድ አይተውት ምንድን ነው የሚሰግደው ብለው ሲጠይቁ ሱና እየሰገደ ነው ሲሏቸው ሱና ብሰግድማ ፈርዱን ሙሉ አድርጌ አልሰግድም ነበር እንዴ ብለው ከነቢዩ ከሶሓቦች የተለመደው መንገድ ላይ ሲሆኑ ፈርዱ ሶላት ነው የሚሰገድ ሶላት ለይል። እንደዚሁ ደግሞ የሶላት አልፈጅር ቀብልያ ነቢዩ ዓለይሂ ሶላቱ ወሰላም ይሰግዱ እንደነበረ ተነግሯል። እንደዚሁ ሶላት አዱሃንም መስገድ ይቻላል። ሰበብ ያላቸው ሶላቶችን ተህየተል መስጂድ ሱነተል ውዱ ልንሰግድ እንችላለን። ከፈርድ ሶላት ተያይዘው ያሉ ከፊት ከኋላ የሚሰገዱት ሰፈር ላይ አይሰገዱም። ቢሰግድ ችግር አለው ማለት አይደለም። ወላክን ባይሰግድ እንኳ ሀገር ላይ ሆኖ የሚሰግደውን ሶላት አንድ ሰው ሲታመም፣ እንደዚሁ ደግሞ ሙሳፍር ሲሆን ሀገሩ ላይ ሆኖ ጤነኛ ሆኖ ሲሰግድና ሲያደርግ የሚያገኘውን የዒባዳ አጅር አላህ ይሰጠዋል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። 13ኛው ጥያቄ አዛን ካለ በኋላ ኢቃም ሳይል ሶላት መስገድ ይቻላል ነው የሚል። መስጂድ ውስጥ ከሆነ ራቲብ ቋሚ የሆነ ኢማም ያለው መስጂድ ላይ ኢማሙ ሳይመጣ ኢማሙ ሳያሰግድ ኢቃም ብሎ መስገድ ተገቢ አይደል። ኢማሙ ከልክ በላይ የዘገየ እንደሆነም ጀማዎች ተመካክረው አንድ እርምጃ ይወስዳሉ። በግለሰብ ደረጃ በተናጠል ኢቃም ያሉ ሰግዶ መሄድ ጀማ እንዲቀር ስለሚያደርግ ይከለከላል። ወሩር የሆነ ጉዳይ ያለው ሰው እንደ ሁኔታው ሊሰግድ ይችላል። አስቸጋሪ የሆነ ነገር ሲገጥ መዲናችን ብዙ ነገሮች ይፈቀዳሉና፣ አማ ቤት ያለ ሰው የሶላት ወቅት ከገባ ምንጊዜም መስገድ ይችላል። ጁማ ሶላት ላይ አንዳንዴ ወቅቱ ሳይገባ አዛን ሊባል ስለሚችል መስጂድ ሳይሰገድ አትስገዱ የሚባልበት ሁኔታ ሊኖር ይችላል። አማ በትክክል የሶላት ወቅቱ መግባቱ ከተረጋገጠ ቤት ውስጥ ያለ ሰው ጀማ ማይወጅብበት ሰው ወይም ዑድር ያለው ሰው የግድ መስጂድ ተሰግዶ እስኪያልቅ ወይም እቃም እስኪባል መጠበቅ አይወጅብበትም። 14ኛው ጥያቄ ፈርዱ ሰላት ከተሰገደ በኋላ ፈርዱ ሰላት ከተሰገደበት ቦታ ላይ ሱና ሰላት መስገድ አይቻልም። ፈርዱ ሰላት ከሰገዱበት ቦታ ላይ ትንሽ ወደፊት ወይም ወደ ግራ ወደ ቀኝ ዞር ተደርጎ ነው መስገድ ያለበት ይባላል። ይህ እንዴት ይታያል ይላል። አንዳንድ ሶሐቦች ያደርጉት እንደነበረ ተነግሯል። የሰገድኩበት ቦታ እንዲመሰክርልኝ ብለው ማለት ነው። ወይላ ካሰላመተን በኋላ ዝክር ካለን ወይም የሆነ ንግግር ከተናገረን ከአንዱ ሶላት ወተናል ማለት ነው። እዛው ቦታ ላይ ሆነን ሌላ ሶላት መስገድ እንችላለን። 15ኛው ጥያቄ እኔ ወደ ሀገር ከሄድኩ ጾመኛ ሆኜ ሀገር ልገባ ብዬ ለአላህ ተስሌ ነበረ ወይም ለአላህ ተስዬ ነበረ። አሁን በረመዳን ወደ ሀገር ልገባ ነው ምን ማድረግ ነው ያለብኝ የሚል ጥያቄ ነው። የተፈለገው ሀገር ሲገቡ ጾመኛ ሆኖ መግባት ከነበረ የተነየተውም የተሳሉትም በዚህ መልኩ ከሆነ ረመዳን ላይ ከሆነ የሚገቡት ጾመኛ ሆነው ገብተዋል፣ ነድሩ ተሳክቷል፣ ተሟልተዋል ማለት ነው። የረመዳንን ንያ ትቶ የነድሬን ጾም ብዬ ነይቼ እጾማለሁ አይባልም። ረመዳን ላይ ከረመዳን ውጪ ሌላ አይጾምም። ወሀከዛ የተነየተውና የታሰበው የጾም ዒባዳ ላይ ሆኖ መግባት ከሆነ የረመዳንን ጾም በመጾም ይህ ነድር ተሳክቷል ማለት እንችላለን። ወላሁ ተዓላ አዕለም። 16ኛው ጥያቄ እኔ ስለ ዲኔ ሳላውቅና ነድር ግዴታ መሆኑን ሳላውቅ አላህ ይህን ነገር ካሳካልኝ ሰኞና ሐሙስን በቋሚነት ልጾም ብዬ ተስዬ ነበረ። አላህም የተሳልኩትን ነገር አሳክቶልኛል። እናም ሰኞና ሐሙስን አለፍ አለፍ ያልኩ እንደ ሱና አድርጌ ነው የምጾመው። የተሳልኩትን ምን ማድረግ ነው ያለብኝ? የምን በመጀመሪያ ደረጃ
አላህ ዋጅብ ያላደረገብንን ነገር ራሳችን ላይ ዋጅብ ከማድረግ ልንጠነቀቅ ይገባናል። ነድር በመሰረቱ የተጠላ ነው። ስስታም የሆነ ሰው ነው የሚሳለው ተብሏል። ሆኖም አንድ ሰው የተሳለ እንደሆነ የተሳለውም አላህን በሚያስደስት ነገር እስከሆነ ድረስ ነድሩን መሙላት ግዴታ ይሆንበታል። ነገር ግን በሆነ ባልሆነው የተሳሉ አላህ ዋጅብ ያላደረገብንን ነገር ራሳችን ላይ ዋጅብ አድርጎ ራስን ማስቸገሩ አያስፈልግም። ሰኞና ሐሙስን ሁሌ እጾማለሁ አላህ ካሳካልኝ ብሎ የተሳለ ሰው ነድሩን መሙላት ይጠበቅበታል። ሁሌ እጾማለሁ ተብሎ በዚህ መልኩ ከሆነ የተነየተው አንዳንድ ያለፈለፍ ያሉ መጾም ሳይሆን ሰኞና ሐሙስን በየሳምንቱ ጠብቆ መጾም ግዴታ ይሆን። ይሄን ማድረግ ያልቻለ ሰው አልፎ አልፎ መጾም ብቻ አያበቃም። ነድሩን መሙላት ስላቃተው ከፋራ ነው የሚጠበቅበት፣ የመሐላ ከፋራ ማለት ነው። ከአንድ ባሪያ ነፃ ማውጣት ወይም 10 ምስኪን ማብላት ወይም ልብስ ማልበስ፣ ካልተቻለ 3 ቀን መጾም። ከዛ በኋላ ሰኞና ሐሙስን እንደሱና ከፈለጉ ይጾማሉ፣ ከፈለጉ ይተዋሉ። ነድሩን መሙላት አልተቻለም፣ በከፋራ ተተክቷል ማለት ነው። 17ኛው ጥያቄ፣ የኔ አባቴ በህይወት የለም፣ የእናቴ ወንድም ነው ኒካህ ያስተሳሰረኝ። ኒካው እንዴት ይታያል? ልጅም ወልደናል። ልጁስ የሐላል ልጅ ነው ወይ የሚል ኒካህን በተመለከተ እጅግ በጣም ጥንቃቄ ያስፈልጋል። ሐራም የሆነችን ሴት ለአንድ ወንድ ሐላል ማድረግ ነው። እንደዚሁ ደግሞ የልጆችንም ዘር የሚመለከት ጉዳይ ነው። በዲናችን ኒካህ ማሰር የሚችሉ እነማን እንደሆኑ በግልጽ ተቀምጧል። ኒካህ ከማሰራችን በፊት ማንኛውም ነገር ከማድረጋችን በፊት ይፈቀዳል ወይ በዲናችን መስፈርቱ ምንድን ነው ብለን ልንጠይቅ ይገባናል። ኒካህ ማሰር የሚችሉ ሰዎች እነማን ናቸው ልንጠይቅ ይገባናል። በእናት በኩል ያሉ ዘመዶች ማናቸውም ኒካህ ማሰር አይችሉም፣ የእናትን አባት ጨምሮ ሁሉ ማለት ነው። የእናት ወንድምም እንደዚሁ፣ በእናት በኩል ብቻ የሚገናኙት ወንድምም ጭምር ከሴት ልጅ ኒካህ ማሰር አይችልም። ኒካህ የሚያስሩት አሰባ የሆኑ በአባት በኩል ያሉ ዘመዶች ናቸው። አባት ራሱ ልጅ የደረሰ ልጅ ካላት ልጇ፣ አያቷ፣ የአባቷ አባት፣ ሸቂቅ የሆኑ ወንድሞቿ፣ በአባት በኩል የሚገናኙ ወንድሞቿ፣ የወንድሞቿ ልጆች፣ አጎቶች፣ እነዚህ ሁሉ ከሌሉ የአባት የወንድም ልጅ የሆኑ የአጎት ልጆች ንካህ ሊያስሩ ይችላሉ። እነዚህ ከሌሉ ቀጥታ ሸሪዓ ፍርድ ቤት ተካሂዶ ንካህ ይታሰራል እንጂ በእናት በኩል ያሉ ዘመዶች ማናቸውም ኃላፊነት ወስደው ንካህ ሊያስሩ አይችሉም። እንዴተኛውም ሰው ግን አሁን የተጠቀሱ ንካህ የሚያስሩ ሰዎች ቢወክሏቸው ወኪል ሆነው ሊያስሩ ይችላሉ እንጂ ወልይ ሆነው ኒካህ ማሰር አይችሉም። በዚህ መልኩ የታሰረ ኒካህ ባለማወቅ በጅህልና የሚቻል መስሎን ከሆነ ያሰርነው የሹብሃ ኒካህ ይባላል። ያለፈው አልፏል፣ አላህ አፊላል። ልጆችም የአባታቸው የእናታቸው ልጅ ይሆናሉ። ይህ ህግ ከታወቀበት ቅጽበት ጀምሮ ግን ኒካሁ እንዳዲስ መስተካከል አለበት። ከላይ የተዘረዘሩ ሰዎች ኒካሁን እንዲያስሩ እንዲያስተካክሉ ይጠየቃሉ። ከሌሉ በሸሪያ ፍርድ ቤት ይታሰራል። 18ኛው ጥያቄ፣ ቤተሰቦቼ ሞባይል አግኝተው ባለቤቱን ሳያፈላልጉ ሸጠው ገንዘቡን እንደተጠቀሙበት ሰማሁ። ይህን የሰው ሐቅ እኔ በሰደቃ መልኩ ማውጣት እችላለሁ ወይስ ራሳቸው ነው ማውጣት ያለባቸው? ዋጋ ያለው ዕቃ ከተገኘ አንድ ዓመት ማፈላለግ ተገቢ ነው። አንድ ዓመት እስኪሞላው ድረስ በስርዓቱ ጠብቆ አቆይቶ አፈላልገው ተስፋ ከቆረጡ ከዛ በኋላ ለራስ መጠቀም ከፈለጉ ለምስኪን መስጠት ይቻላል። ባለቤቱ የመጣ እንደሆነ እሰጠዋለሁ ወይም ለምስኪን እሰጥቼዋለሁ አጅሩ ላንተ ይሆናል ብዬ ምርጫ አቀርብለታለሁ ብሎ ከመነየት ጋር ማለት ነው። አንድ ዓመት ሳይሞላው መጠቀሙ ትልቅ የሆነ ስህተት ነው። ሆኖም ይሄን ያላደረገና ጥፋት ላይ የወደቀ ሰው ተውበት ነው የሚጠበቅበት ይህን ጥፋት ለመካስ፣ እንደዚሁ ደግሞ ራሱንም ከሰው ሐቅ ለማራቅ በሚል አቅም ካለው ለምስኪኖች ቢሰጥ የተሻለ ነው። ራሱን መስጠት ይችላል። ልጆቹ ቤተሰቦቹ ቢሰጡለትም ምንም ችግር የለውም። 19ኛው ጥያቄ፣ እኔ ወደ ሀገር ልገባ ነው። አንድ ዘመዴ ልጁን ይዤለት እንደሄድ ጠየቀኝ። ልጁን ይዤ ስሄድ ልጄ ነው ብዬ ስለሆነ የምናገረው ዋሽቼ አልወስድም አልኩት። ይህን በማለቴም ዝምድና መቁረጥ ይሆንብኛልን? ዋሽቼስ በወስደው ወንጀለኛ እሆናለሁን? የሚል ነቢያችን አለይሂ ሰላቱ ወሰላም ተዝዊርን ማጭበርበርና ማታለልን ከልክለዋል። የራሳችን ልጅ ያልሆነን የኛ ልጅ ነው ብለን በውሸት መስክረን ማሳለፍ ይከለከላል። ውሸት በመሰረቱ ሐራምና የተከለከለን ለአዱንያዊ ጥቅሞች ተብሎ የውሸት ወንጀል ላይ መውደቅ ከሙስሊም አይጠበቅም። 20ኛው ጥያቄ፣ ለሰው ብር አበድሬ ነበረ። በተደጋጋሚ እንዲሰጠኝ ጠይቄው አልሰጠኝም።
ቀኑ በጣም ሲረዝም ለሱ ሳልነግረው ለራሴ ለአላህ ብዬ አውፍ ብዬለታለሁ አልኩኝ። ከጊዜ በኋላ ብሩን መለሰልኝ። አውፍ ካልኩት በኋላ ብሩን መቀበሌ እንዴት ይታያል? ወይስ ለሱ መመለስ ነው ያለብኝ የሚል አፍ ካሉና ከነየቱ በኋላ አለመቀበሉ የተሻለ ነው፣ ተመራጭ ነው። ለሱ እስካልነገሩትና ብሩ እዛው በእጅህ ይቅር እስካልተባለ ድረስ ግን ዋጅብ ነው አንልም። ሰደቃ ስጦታ ለነየትንለት ሰው በእጁ ካስገባንለት በኋላ ነው መመለስ አይቻልም እንለው። ይህ ሰው ዕዳ የነበረበት ሰው ቀድሞውኑ ብሩ እሱ ጋ ነው ያለው፣ እኔ አፍ ብያሃለሁ ብለን እስካልነገርነው ድረስ በልባችን በራሳችን አፍ ብለን ከዛ በኋላ ብሩን ስጠኝ ማለት ብንፈልግ እንደ ሐላልና ሐራም ችግር የለውም። በላጩ ግን እሱ ጋር ማስቀረቱ ነው። እዚህ ላይ በተጠቀሰው መሰረት አምጥቶ ብሩን ራሱ ከሰጠ አጅር ከፈለጉ በላጩ አያፍ ብያለው ውሰድ ማለቱ ነው። ገንዘቡን ከፈለጉት ግን ቢጠቀሙ ሐራምና ወንጀል አይሆንም። የመጨረሻው ጥያቄ ከሰው የኢትዮጵያ 800 ብር ተበድሬ ነበረ። የተበደርኩት ሰው ላኪ እያለ በተደጋጋሚ ሲጠይቀኝ ደሞዝ ስቀበል 1000 አድርጌ እሰጥሃለሁ ትንሽ ታገሰኝ አልኩት። 200 ብር በመጨመሬ ወለድ ይሆናልን? ነዓም ብላ ሸክ ያለምንም ጥርጣሬ ግልጽ የሆነ ወለድ ነው። ሪበነሲ አበመባል ይታወቃል። በወቅቱ ከሰጠኸኝ 800 ትሰጠኛለህ፣ ዘግይተ ከሆነ የምትሰጠኝ ባዘገየህ ቁጥር ይህን ያክል ጨምርብሃለሁ፣ ወይም ደግሞ ከዘገየ 200 ጨምረህ ትሰጠኛለህ ማለት ግልጽ የሆነ ሪባ ነው። በዚህ መልኩ መመለስም ተገቢ አይደለም። የተመለሰለትም ሰው ያበደረውም ሰው በዚህ መልኩ ብሩን ተቀብሎ ሊበላ አይገባውም። የሰጠውም የተቀበለውም ወይም ለመስጠት የተስማማውም ለመቀበል የተስማማውም ሁለቱም መቶበትና ተጨማሪውን ብር ለባለቤቱ መመለስ ይጠበቅባቸዋል። ሀዛ ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።